መጽሐፍ ቅዱሳችሁ ዘፍጥረት መጽሐፍ ምዕራፍ 35 ላይ ወጡ። እግዚአብሔር ያዕቆብን ተነስና ወደ ቤተል ውጣ። ተነስ ዝም ብለህ አጠገብ ያለውን ሰው ተነስ በል። ተነስና ወዴት? ወደ ቤተል። ዳይ ቀጥልኝ ቅዱሴ። በዚያም ተቀመጥ። በዚያም ተቀመጥ። ከወንድም ከኤሳው ሸሽተ በሄድክ ጊዜ ለተገለጠልህ አምላክ በዚያ መሠዊያ ሥራ አለው። እሺ። ስለዚህም ያዕቆብ ለቤቱ ሰዎችና አብሮት ለነበሩ ሁሉ እንዲህ አላቸው። ምን አላቸው? በእናንተ ዘንድ ያሉትን ባዕዳን አማልክት አስወግዱ። ሰብስብልኛል። ይሄን ባዕድ የሆነ ነገር፣ ለእኛ ያልሆነ ነገር ሰብስብ አምጣ። ሰውነታችሁን አንጹ፣ አንጹ፣ ልብሳችሁን ለውጡ። እሺ። ተነስተን ወደ ቤተል እንውጣ። እዚያም በመከራ ጊዜ ለሰማኝ። አቤት፣ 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 አቤት። ቀጥላ በሄድኩበትም ስፍራ ሁሉ ላልተለየኝ አዎ አምላክ መሠዊያ ሠራለሁ። እሺ። ስለዚህ በእነሱ ዘንድ የነበሩትን ባዕዳን አማልክት ሰብስበው የጆሮ ጉትቾቻቸውን አውልቀው ለያዕቆብ ሰጡት። እሺ። ያዕቆብ ወስዶ ሴኬም አጠገብ ካለው ወርካ ዛፍ ስር ቀበራቸው። ቀበራቸው። ያንንም ቦታ ለቀው ሄዱ። በቃ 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 ቁጭ በሉ። እማገለግለው ጌታ ኢየሱስ ምስክሬን የ2016 ዓመተ ምህረት የመጨረሻው አርብ ነው። እግዚአብሔር አምላክ ዛሬ ቀብረ ትወጣለ ብሎኝ ከዚህ ዓመት ተከትሎ ሻይወጣል። ይሄን ዓመት የተከተለ ተከትሎ አይሻገር። ቀብረ ይወጣለ መልስ ማላስ ቤተል ማለት እግዚአብሔር ለአብርሃም የሰጠው ቦታ ነው። ቤተል ማለት እግዚአብሔር ለአያቶቹ የማለው ቦታ ነው። ያዕቆብ ደግሞ ከእግዚአብሔር ጋር ፊት ለፊት የተገናኘበት ቦታ። ያን ቀን አስታወሰው። መቼ? ከወንድም ከኤሳው በሸሸ ጊዜ፣ ሞት እያሳደደ በነበረ ጊዜ ለተገለጠል እግዚአብሔር እዛው ቦታ ላይ። አሁን የኤሳው ስጋት የለብህም። አሁን የሞት ስጋት የለብህም። አሁን ጭንቀት የለብህም። አሁን ያለብህ የተነገረ ቦታ መግባት ብቻ። 2017 ስትገባ እግዚአብሔር የነገረ ስለሚሆን አሁን ቀብረህ ትሄዳለህ። ቀብረሽው ትሄጃለሽ። ቀብረሽው ትሄጃለሽ። ሐዘን ይቀበራል፣ መከራ ይቀበራል፣ እዳ ይቀበራል፣ እንባ ይቀበራል። አይሻገርም ብሎኛል ጌታ። ሃሌሉያ! ኢየሱስ ያድናል። ኒከፊ ተካማስ ይሁን። በህልም ያየኝ ታምር እየሆነለት ነው። ጆሮሽን ክፈችና ስሚኝ። የማይከተል ባዕድ ነገር አለ። አንድ የሚቀበር በሽታ አለ። የሚቀበር ድህነት አለ። የሚቀበር መከራ አለ። የሚቀበር የዘር ሐረግ እርግማን አለ። ኢየሱስ ያድናል። ጂጋባቶስ ቬንታክሬቬዲያማ ሶኮማ አቬዲጋማሳ አበባኪን ዲያኮቴማሾ ሉብራቲኬሴ ካፑቫ አበበከቤዲያሳ አዲስ እርምጃ የሚጀምርበት ዓመት ነው አለ። የሚቀጥለው ዓመት አዲስ እርምጃ ይጀምራል። እግዚአብሔር የነገረ ነገር የሚፈጸምበት ሰዓቱ ነው አለ። የነገርኩ የሚሆንበት ያለ እንዲህ የሚፈነዳ አበባ አለ። ጊዜ የደረሰለት አበባ አለ። አሜን። ይሁን አለ ሆነ። ዛሬ ቀብር ነው። ቀብር ነው። ዛሬ ቀብረሽ ነው የምትሄጂ። ዳግም አታየው። ከመከራ እርምህን ታወጣለ። ከድህነት እርምህን ታወጣለ። ከድካም እርምህን ታወጣለ። ከታሰርክበት ገመድ እርምህን ታወጣለ። የላባን ቤት ትዝታዎች፣ የመከራሽን ትዝታዎች፣ የእንባህን ትዝታዎች፣ ተካፋዲያ ማሳካ እድሜ የተበላበትን ትዝታዎች ከላባ ቤት ይዘው የመጣኸውን እነዚህንማ ይዣቸው ወደ በረከቴ አልገባም። እነዚህን ይዣቸው እግዚአብሔር ወደ ነገረኝ አልገባም። እነዚህን ይዣቸው ዛ ውላላላ ያላላ ማቺ ከበከፊነ ከበፌታ አዋቲ ከራፊ ከቴሌፓሪያላ ቱራ ዘክሪፋ ዲያማሳ አመ ፕሮፌት ኦፍ ጋድ
የእግዚአብሔር ነብይ ነው ፍትሽ ያወራለው ያን ቀን ያወራስ ቦታ ትገቢያለሽ የልጅነትሽ አምላክ ያስገባሽ ህልምሽ ትወርሻለሽ ሻላላስ ያን የተገለጠልኝ ሰው በሌለበት ቀን ሰው ባልነበረበት አጠገቤ ባልታጀብኩበት ብዙ ሰው በማይደውልልኝ ጊዜ ያወራኝ አምላኬ ዳል ጀንቴል ጀራዲካዶ ማይካኒ ገንዲያቶሳ ቺባሳ ተነሽ ህልማለንኛ ተነሽ እግዚአብሔር ያወራልን ነገር አለ ተነሽ እግዚአብሔርም ደስቲኒያችን ተነሽ ንድ ያን ጊዜ ለተገለጠልኝ በመከራ የቀን አብሮ የለነበር ተወርሷል አለኝን ይሄን ምድር ሰጣለሁ አረጋ እግዚአብሔር ዛሬ አመት አይደለም የሚቀይሩት አለኝ እድሜ ብቻ አይደለም የሚቀይሩት አለ ሸባሳካ ሎኬሽን ይቀይራሉ አለ ተነሽ ንሄዳ ና ያዛት ይው ለላ አለ ከባድ ሰዓት ጀርባ አለ ጂማስ I'm not ordinary. አብረን አንድ ታክሲ ላይ ስለተሳፈረን አብረን በአንድ አውሮፕላን ስለሄድን አብረን አንድ ወንበር ላይ ስለተቀመጥን I'm not ordinary. እኔ ያናገረኛል ሰው በሌለበት የተገለጠልኛል ሰማይ ከፍቶ ያወራኛል እዚህ ሰዓት ላይ ያዕቆብ በጣም ሴትል ያረገበት ሰዓት ነው እየሰማችሁ ነው ሴትል አርጓል የያዕቆብ ቻሌንጆች ምንድን ነበሩ አንድ ቻሌንጁ ወንድሜ ይገለኛል ከዚህ ስጋ ተወረደ ያርፋል ታርቋል የያዕቆብ አንዱ ቻሌንጅ ኢኮኖሚካል ነበር እግዚአብሔር ባርኮታል የሁለት ክፍል ሰራዊቶ ፕሮስፐር አርጓል ልጆቹ አጅበውታ አንዱ ቻሌንጁ ምንድን ነበር የሰው ባሪያ ነበር ከባርነት ነፃ ወጥቷል አሁን ኖ ቻሌንጅ ቻሌንጅ ሎሞ አርፎ ተቀምጧል ከሚያሳድደው አርፏል ምንም የለበትም እኮ አሁን የሱ ጥያቄ አንድ ያወራኝ ነገር አለ መኪናውንም አየደደውት ነው ቤቱንም ሰርቻለሁ ልጆች ወልጃለሁ ድሬ የልጅ ልጅ አይቻለሁ እንዴ ምን ቀረታ የሰማውትስ ያወራልኝስ ታዳኒዳ እንዴ ከባዳኖቹ ጋር አላለኝም ስፔሻል አላለኝም እነዚህን አልነገረኝ መ ይዣቸው አልገባም የሚቀጥለው አመት ይዘሽው አትገቢ ዛሬ ጄፒኤስ ቀብር ይካሄዳል ዛሬ የምታያቸው ለዘላለም አታያጭ ቀብረሽ ነው የምትወጪው እውነት እግዚአብሔር በእኔ ካለ አምላኬ በእኔ የሚሰራ ከሆነ ተመልሶ የማይታይ የሚቀበር ጉዳይ አለሽ የሆነ ቀብሮ ለመሄድ የመጣ ሰው አለ? ጳጉሜ አንድ ላይ መቅበር የፈለገ ሰው አለ? ለምን ቤቴል ገብቼ ማስተውሰል ማልፈልግ? እግዚአብሔር የነገረኝ ሰዓት ነው አሁን አልፈልገው። I don't need that memory. አልፈልገው። ቤቴል ውስጥ መፈልገው ያኔ ያወራኝን መልአክ ነው። ነው ተናስዋል ተናስ ቻባክ አዎ ዛሬ የመጨረሻ የሚያይ ሰው አለ
እኔማ ኃይል ይስማኛ ከዚህ ቤት ከወጣ በኋላ ማያዩ ነገሮች አ ዱለ ከበይዳ ከማሳ ጽንገፋ ይቀበራል ሞት ይቀበ ኦላ አደ ከማታሳ ቢጫ ቢጫ ለበሱ ሲያበላሽ የነበረው ሲያጨነግፍ የነበረው እየተከታተለ ሲበላ የነበረው ሲያበር ዛሬ ቀበርኩት አለ። ሶስት አመት ያስለቀሰሽ የደረሰ ፍሬሽ የበላው እግዚአብሔር ዛሬ ቀበርኩት አለ። ላብሽ አይበላም ይለኛል የደከምሽበት ሰው አይበላውም አለ። ይሁን አለ ሊቀባስ ቀብር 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 አስም ሊቀበር ነው ስኳር በሽታ ሊቀበር ነው ድህነት ሊቀበር ቻልታርፈው ነው ከማስ ምንም ይዘና ዛሬ ቀብረ ነው የምትወጣው። ሻባ ካፋን ያና ከማ አረ ክብር አለ። አው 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 አንዳንድ ሰው የህይወቱን አዲስ ምዕራፍ ይጀምራል። ላንቺ ነው የምናገረው ሜቲ አዲስ ምዕራፍ ይጀምራል ይለኛል። እግዚአብሔር አዲስ ምዕራፍ ሲያስጀምርሽ አዲስ ፔጅ ስትገልጪ ያየሁኝ ነው። አመት ትቀይራላችሁ ክብር ይመጣል። ለማልበለው ቀብረሽ ነው የምትሻገር እንዳይከታተልሽ ከዚህ በኋላ ሚሞሪውን ማልፈልገው አራ የሚቀበር ጉዳይ አለ። ሬዲ ናቸዋል አኪያማሳ የበረንዳው ታሪክ ይቀበራል። የድህነቱ ታሪክ ይቀበራል። ዴካቱ ፈራዲያማሳ የድካሙ ታሪክ ይቀበራል። ቀብር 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 አብሮፋን ያሳካ እግዚአብሔር ቅባት ይቀበላል ይለኛል። ምንም ሰሩ አገልጋይ ነኝ አገልጋይ ነህ? አዎ። የነም ታገልግለው እዚሁ ነው ለዚህ ድርቤ ለመጀመሪያ ጊዜ የመጣሁት ዛሬ ገና ነው የመጣሁት። ቅባት ተቀበለ ነው የምትሄደው። አሜን። እኔ ብዙ ጊዜ እናገራለሁ አገልጋዮች ሪሊዝ የሚያደርግ አሜን ሊቫ ኢማንዳ ሳኮዲያ ይሄ ቸርች የፈታው ብዙ አገልጋላት ያችሁ yes ቤቫንዳ ሳኩዳ ወው ሲበር ነው ያየሁት እሱ ፓስፖርት አወጣ። አሜን ማቶቲ አንዳሳኪ ኦራራባጋ ሊቫን አድራዲጋ ቦሶኮዲያ ወሰይ ቱካ ባባቶ ለከፒከፌሊያ ቶፌቴ ከማሳ ለከበጋይ ባዲከዲ ከባራፊኒያ ቶካባስ ተለቀቀ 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 ተለቀቀ። ያዘገየሽን ዘግይታለች አለ። ምንድነው ዘገየው? አሁን ፍጥነት ነው። አሜን። አሁን ፍጥነት ነው። አሜን። መዘግየት አለቀ አለ። መዘግየት አለቀ አለ። አሜን። ይሁን አለ። ፐርፌክት ነገር እግዚአብሔር ሰጥቶ ይጨርሰው ያንቺ ሆነ። ፐርፌክት ነገር ልክ ከኔ እጅ ጋር እንደተጨባበጥ ስትጨባበጭ ይያዩሽ። አሜን። ይያዩን እንዴ ስትጨባበጭ ታርጋዲካ ማቶፋን ያሳ። ዛሬ የመጣችሁ ሰዎች ኪካቱስ ትንቢት ነው የምናገረው። ገበታ የሚቀየርለት ሰው አየሁ። ገበታ የሚቀየርለት ሰው ወሰድከ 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 ገበታ የሚቀየርለት ሰው። ሰይጣን አልቻለንም እኮ አልቻለንም። ሰይጣን አልቻለን ዴዝ አልቻለን። አቃተው ድህነት አቃተው። ቤት በኩል ኮሚኒኬት ያርገኝ ሲልድ ነው ላይፌ ቾጋባስ ባይ ዘ ላቭ ኦፍ ጂሰስ ሲልድ ዝቅጥቅጥ ብሎበታል። ሸጋፎን ያሳ ዩ ኖ ዋይ ሰይጣን ለምን እንደማይችለኝ እጅን የምታክል እግዚአብሔር ለእኔ ያለውን ፍቅር ተጠራጥሮ አላውቅም። አይችልም ለአንተ ለተንቢ ቆይ ጠብቀኝ። ጎንደ
ምነው ሌላ ቃላት በተገኘ ያስታወቀ ያተለለጠ የሱን መልካምነት አልችልም ደብቀ አቅመየ ማለት ነው። እሺ ተወራርቼ ነው ጸልዬ መጣሁት። ሁሉ ነገር ይከፈታል ይያልኩ ነበር። ጂሰስ ባይ ዘ ዌይ ማትራዲያሎ ሳኪ ኢንሶዮ yes ኢንሶ እንዲያረጋው ቀባት ብቻ ነው። አሜን። ምንም ይልም ከዛ ውጪ። አሜን። ኢንሶ አሁን ዓለም የሚሰማው yes because of the anointing. አሜን። ኢንሶ ሁሉ ሰው ውጪ ቆሞ የሚሰማው because of the anointing. አሜን። ቀባት ሚጋቱ ወዲ አንዳሳኪ ቀባት ሊባቡሳ ኩትራካዲ ጋባሱሳ ሊንዳሳ አዲ አልዋፋሮ ሳኮዲያ ሚል ኦቨንሰከ ሰይ አለምን ሰጠቻለ። አሜን። የድል ባንዲራ የማጠናቀቂያ ባንዲራ አሜን። አንድ አላልቅ ባለ ጉዳይ ላይ አሜን አሜን። መጨረሻው በተንዛዛ ጉዳይ ላይ ፍጻሜ ባጣ ጉዳይ ላይ ዛሬ አሜን። የድል ባንዲራ አሜን። የድል ባንዲራ አሜን። ከጄስን ቶስ ያይቻ አሜን። ቱዛካ ባካፎሪያስ አሜን አሜን። አለቃለ ጌት አይ አሜን። ጌታ ኢየሱስ ይሁንሽ አሜን። ሴት ነሽ እየታገሉሻሉ ትልልቆች ናቸው ግን አልቻሉሽ። እውነት ነው። እግዚአብሔር እኮ ከአንቺ ጋር ስለሆነ ነው። አሜን። ለሷ የማይውል ነገራችሁ ሚጋፋት ብዙ ናቸው ግን አቃታቸው አቃታቸው። እግዚአብሔር ያዘዘው ነገር ስላለ አሜን። ማስፈራት የለቀልኳለ። አይ ይፈሩሻል አለ። እውነት ነው። ይፈሩሻል። አሁን እኔ ስላለው ነው አለ። አሁን የክርክር ዘመን አለቀ። የሙግት ዘመን አለቀ። የድሉን ባንዲራ ወሰድሽው ከጅ። አሜን። ይሁን አለ። አሜን። ኢየሱስ ጌታ ነው። አሜን። ተወራጀኔ መጣህ ዛሬ ትናንት ህልማየው ምን አየ? እግዚአብሔር ጌታ ነው። እኔ ኤርትራዊ ነኝ። አንተ ምን እንዳስተማርክ ነው ተማር ያየሁት ማለት ነው። ያለምካቸው ህልም ያያቸው ራእዮች ምናምን ካመናችሁ ትወርሳላችሁ ስትል አገሬ ትወርስ ነው ያየሁት። ኤርትራ ሲወርስ ነው ያየሁት። ዩረሷ የሸ ካሞን ሃላማሲክ አልኮማና ሂሎማሸካላይዳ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 ይ
የተቋጠረ ደመና ሊዘንብል ብሎ እንዳይዘንብ ተዘግቷየው yes ያንን የተቋጠረ ደመና እንዲዘንብ አዘዝኩት ዛሬ amen hayamas ካሪካን ቢክሳብርሶ ፋፋከዲ ራማጎሰን ደላካማ ሲካናቦሳ አባባካፋሞ አሞናባ ጂባባካ ሪስሞን ደልካ አዘከተከማ ሲኮማባ ደላፊያ ሜሳኮነ ተካቲካ ሪካሞንዳ ደራፒያባስ ደ እግዚአብሔር እቀባሃለሁ አለ አሜን አስነሳሃለሁ አለ አሜን እንዳየው ምድር ተወርሳናል ሄሳሞ እንዳየው አሁን በቅርብ ስለሚፈጸም ሲፈጸም እናያለን። ድንኳን አየው። ድንኳኑ አሁን እዚህ ጋር ተደርኮ ነው ድንኳን አለ። አንድ ግቢ ላይ አለ። አንድ ሰፈር ላይ አለ።
አገር ላይ የተደኮነ ድንኳን አይ ያስ የድንኳን ኤርትራ ላይ ነው ሙሉ አገሪቷ ላይ የተደኮነ ድንኳን አይ እግዚአብሔር በድንገት ማሰማቹ ነገር አለ አይ አሜን በዛች ምድር ድንገተኛ የሚሰማ ጉዳይ አሜን ክብሩ ለጌታ ይሁን አያሶማ ና ተመስገን አይ ቻለ ሄራባሽ እንቅበር ይቀበር ድህነት ይቀበር መከራ ይቀበር ችግር ይቀበር ሐዘን ይቀበር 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 ፖት ምን ነው ና ካናበ ካናበ ከኔ መጣ ከረብረዘት ከናንተ ጋር ምን ሆነ ነው ምን ሆነ ነው እግዚአብሔር ፍቅሩን እንዲመልስልኝ ፈልጋ ፍቅሩን እንዲመልስልኝ ፈልጋ ቸርቻቴ ነው ቆይሽ እንግዲህ የጌታ ፍቅር እንዲመለስልህ አው እንዚህ እኔ ቦታ ነበርኩ ሁሉ ነገር ይወረደ ገመዱን በጥሷል በኢየሱስ መፈቷል አየው አንድ ገመድ የታሰረበትን ገመድ በዛ ምክንያት ጣላ ብዙ ነገሩን በላው እውነት ነው ብዙ ነገሩ ተበላ በጣም በጣም ዛሬ ይፈታል አሜን ይፈታል አሜን ሁሉ ነገሩ ይፈታል አሜን አሜን የዚህን ወጣት መንገድ የዘጋ አውሬ ተበላ አሜን አሜን ቀናበል ሄይ ካዳም ፑሽ ከበጋባታ ሲፓ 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 አሜን ሲፓ አሜን ኢየሱስ አሜን ሲካ በረከቱን ይበላ በኢየሱስ ክርስቶስ በኢየሱስ ክርስቶስ በኢየሱስ ክርስቶስ ሌላ ሰው ነው ዛሬ ተሰበርኩ ዛሬ አሜን ተሰበር ላንቺ ፈውስ ሆነ አሜን ታምራቱ ነው ያ ጨለመው የሆነ ቤት ውስጥ ብርሃን ገባ አሜን ቶናናናይ ጣላሹ አሜን መግባት አስጠላሽ አሜን ቤቱ ጨለመ ውዳት ነው አይደል አዎ እንደው የት ልሂድ አልሽ ውነት ነው ከዚህ የት ልሂድ አልሽ በያለው ጌታ ጨለማ ነው ቤቱ አልሽ ወጥቻል ነበር ወጥቼ ነበር ጌታዬ አዎ ከልማየው የእግዚአብሔር ሰው የዛሬ አመት ወልጄ ነበር መንታ ልጆች ከየባህር ዳር ልጅ ነኝ እና በጌታ ምክንያት ነው ተሰድጄ ደብረ ዘይት የገባሁት ከዛ ስለማይቀበሉ ሁለት ወር እናቴ ከዚህ አስቀመጠችኝ ወልጄ ከዛ ተነስቼ ሄድኩኝ ባህር ዳር ሰው ስለሌለኝ መንታ ልጆች ይዤ ግን በእልማየው ዊልቸር ላይ መጥቼ እዛ ጋር ተቀምጬ ስትፈታኝ አየሁ ብዙ ነገር አየሁ እርጉዙኛ ተራውኩኝ እግዚአብሔር ሰው አንተ ግን እዛሽ ቦታ ላይ ቆመህ የሆነትን ቤት ተናገር ነበር ሻንጣ በቃ ይሄን ቤት አልፈልገውም ይሄን አገር አልፈልገውም ሊሂድ በሉ አልክ ያላችሁ ነገር ያዙና ውጡ አልክ የእግዚአብሔር ሰው የነበርኩበት ህይወት ሌላ ነበር ደና ቤት ውስጥ ነበር ምኖር ግን ባሌንና እኔን በሆነ ነገር ታሰርነ አራት ወር በማላውቀው ነገር ሌላ ነገር ሊያረጉኝ ታሰርኩ ከዛ እንደገና ንብረቴ ምን የተሰብስቦ የሆነ ቤት ውስጥ ላይ እኔን የማይመጥን ቦታ ላይ ተቀመጥኩ አንተ ስትናገር ይሄው በየኔን ፖርሳይን ይዤ ልብሴን ይዤበትን ቤት ወጣሁ እግዚአብሔር ግን ቤት አዘጋጀ ጌታ ስገባ ግን እግዚአብሔር ሲያ ቤት አስጠለይ ደሞ ልጆቼን ይዤ ሁሉ የት ልሂድ ዘመድ የለኝም እግዚአብሔር ሰው ስራ ቦታ ውጊያ ነው እግዚአብሔር ሰው ዛሬ ስራ ቦታ ቀርቼ ነው ባሌን ማስቀርቼ ነው ልጆቼን ለሱ ሰጥቼ የመጣሁት አዎ አስጠለሽ ቤቱ አይደል አዎ አይደል አዎ ዶክመንቴ ላይ ይሄው ዲግሪ ይዤ 9 አመት ነው እኔም ባሌ ጥበቃ ላይ የሚያሰሩኝ ትናንትና ደግሞ የሚሞላ ፎርም ነበር እድገት መጥቶ ፋይሌን ደበቁት ጠፋሉኝ ምንድነው ይሄ ግን የተማርሽ አካውንቲንግ ዲግሪ አካውንቲንግ ዲግሪ ዘሽ ጠበቃ ነው የምትሰሪው አዎ 9 አመት ቁጭ አርገውኛል ትናንት ደግሞ የእድገት ፎርም ነበር የሚሞላ የእድገት ፎርም ነበር የሚሞላ
እና ነይ ፈርሚ የመጨረሻው ቀን ነው ብለ ልጆችን ለጉረቤ ሰጥቼ ቀብር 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 ፋይል የለም አሉኝ ጌታ ቀብር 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 የለም አሉኝ እግዚአብሔር ሰው ለባለቤቴ ነገሬን ቀብሬ ነው የምመጣ ብዬ ነው የመጣሁ እውነት ተወራ ያው እያወራኋቸው ነበር አላውቃቸውም ዛሬ ከበረከቴ ጋር ተገናኝቼ ነው የምመጣው 2017 እንደ 2016 አይቀጥልም ብዬ ነው የመጣው 2017 ትንቢት ላይ ነው የምትገቡ 16 በምን ያልቃል በመከራ ቀብር አሜን በችግር ቀብር አሜን እግዚአብሔር ባልነገረሽ ነገር ቀብር አሜን ያንድ አመት ከሁለት ወር ናቸው ይሄው እግዚአብሔር ምስክሬ ነው ቲቪ ስር ነው ዘመድ ስለሌለኝ እና ልጆቼ ሳሎን ለምኑ አባ ነው የሚሉሽ ስራ ምሰረው ያንተን ቻናል ከፍቼ ነው አንተ ምትጠብቅልኝ እኔ ወጥቼ ስራ ይምሰራለሁ ሰው የለኝም እግዚአብሔር አባ ያም ነው የሚቀበሉ እውነት ዘመድ የለኝም ልጆቼን የሚጠብቅ የለም ለነሱ ወተሳፈላ ምግብ ስሰራት የሬቪዥን እቺን ሴት ላለመልም ነው አሜን ዛሬ ተወራርጀ ነው የመጣው ጌታ እዛ ቤቱስ ብርሃን ገባ አሜን አሜን መከራ ተቀበረ ማፈልጊዮ ተቀበረ አሜን ተቀበረ አዲስ አሜን ሙፓኬቴ ከቴቴ ካሩ ሙታኬ ባይኮስ አሜን አሜን ተቀየረ ምን አንድ ነገር ይዘሽልኝ ነው ብሏል እሱ በቃ ተቀየረ ብርሃን ሲገባ ይቻ አሜን ይዛብኝ ምሳት ንግሪኛ አሜን ንግሪኛ ዙጋ የደረጃ ተማሪ ናት አትበላም አትናገርም እንዴ ነው ምታለቅሶ በቃ መቼ ጀመረች ሰሞኑን ነው ትላንት ምሳ ይበላች ጎበዝ ተማሪ ነች እማ ጨብጭ እግዚአብሔር ኃይል ይለፍ በናዝሬቱ ጌታ በኢየሱስም ፈጣዋት አሜን ኢየሱስም ፈጣዋት በኢየሱስ ፈጣው እንዴ ነሽ ጮክበህ ደና ጮክበህማ ደና ነው አልሰማሽ እማ ደና ነሽ ለምን አትበይ አሁን ትበላለች ርቧት አራሱ ተፈውሳለች አሜን ተነስ እንዴ ነህ እግዚአብሔር ይመስገን ቀድሜስ መሰከረውን ልጫየው እዳው የተከፈለለት ወደ ሚሊዮነርነት እየተሻገረ ያለው አይቻለሁ ምን ልጸልይልህ አንተ ኒኒ አንድ በረከት ሁለት ደግሞ የቅባት ቅባት እና የበረከት አረ ኃይለኛ ፋይናንስ ብሬክ ስሩ ያስፈልጋል ብሬክ ማለት በረከት የፋይናንስ እና አንድ ላይ ይለቀቃ አሜን አይ ላበለጽገው ነው አለ አሜን ባዶ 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 የሆነው ነገር እውነት ነው ባዶ ባዶ ነው ባዶ ነው ምንም የለም በረከት ምባል ጭራሽ ያለው ኪዜ ላይ ያለው እንዳለ አልኳል ባዶ ነው ይበተናል ተበትኖ የለም ስራ ምንም ቀን ማታ ሁሉ እየሰራው ባዶ ቀ ምንም የለም አባት ናስ ይወደኝ ኮቲንስ አንተ ሁሉን በኢየሱስ ተነስ ቁም ሳታስብ ሳትዘጋጅ አሜን ይሄ ገንዘብ ኪስ እንደገባ አሜን ከዚህ በኋላ ብዙ ያልተተጋጀበት በረከት እጅ ይገባ አሜን ኢየሱስ አሜን ባዶነትን ከህይወት ነቅየዋል አሜን ዘራቹ ላይ ፋሚሊያቹ ላይ ያለ ነፍሰ ገዳይ መንፈስ አሜን ወነት ነው እግዚአብሔር ሰው ወነት ነው ሰዎች ምርር ብሏቸው ራሳቸውን እንዲያጠፉ የሚያደርግ መንፈስ ወነት ነው ቤትን ራሱ እኔ ከክፍለ ሀገር ሲወጣ ቤት ትንሽ ነገር ነበር አሁን እነሱም ባጠውቀሩ ምንም የለም ባጠው አሁን እናቱ ዛሬ ወገብ ትላለች ነገ ደግሞ ጭንቅላት ትላለች ተኛለች አባቴ ይቀበር ሰብረዋ አሜን ይሁን አለ ሆነ በኢየሱስም አሜን እሺ አሁን ተነስተን እንሄዳለን እግዚአብሔር ወደ ነገረን ሰፈር እንሄዳለን አሜን ከነገረኝ ውጪ መኖር አልፈልግም ተባባል ውስጥ ካወራልኝ ውጪ መኖር አልፈልግም እኔ በነገረኝ ሰፈር ነው መኖር ፈልገው 2017ን ተባባሉ እግዚአብሔር የነገረኝ ነው እንዲሆን መፈልገው ታጋባዳጋማ ታካራባዳጋባ አይምሮን ያዘ 3 ቀን ያስጨነቀን ነገር አንድ መልአክ መጥቶ ከጭንቅላት ላይ ሲገፈትረው አየው
እመኑ ዛሬ ይቀበራል። መልቅ በርል ከኔ ጋር እስከ ዛሬ ያሉ ብዙ መከራዎች አሉ። ዛሬ ይቀበሩ። አሁን ቀብር ይሆናል። ይቀበሩ። በኢየሱስም ቀብር ይሆናል። አሜን አሜን። አይ ተዘጋጅ። አንዳንድ ሰው እዳው ይዘጋለታል። ወሰጂው ኢየሱስ ጌታ። አንዳንድ ሰው ከዚህ ቀን በኋላ ማይውጣው ኪኒን አለ። አንዳንድ ሰው ድካም፣ ዝለት፣ የተበላሸ ህይወት ዛሬ ይቀበርለታል። አንዳንድ ሰው ጭንገፋ ይቀበርለታል። ተነሽ፣ ጭንገፋ እንቀብራለን። አሜን። የጀመርሽውን ነገር ሁሉ የሚያበላሽ መንፈስ እመታለሁ። አሜን። ልክ ነኝ? አዎ። ምንም ዳር እንዳይደርስ፣ ምንም እንዳንቅ። አሜን። የሚያደርግ የክፉ አሰራር አሜን፣ በኢየሱስም ሰብረዋል። አሜን። ይሰበር በኢየሱስ። የማናቸው እነሱ ፓስፖርቶች? የኔ ልጆቼ፣ ሁለት ልጆቼ። ይከፈት። አሜን። ይከፈት። ድል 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 ድል። አሜን አሜን አሜን። የእንባ ዘመን የሐዘን ይታጡ። አሜን። ፓራካባ ካፋና ካማ አልሆነልኝም ብለሽ ያወራሽበት ዘመን አለቀ። አሜን። አሁን ተሳካ የምትይበት ዘመን መጣ። አሜን። ይሁን አለ ሆነ። አሜን። እንቅበራ። አሜን። ከዚህ በኋላ ጭንገፋ የለም። ቀብር በሉስ ዛሬ በሉ። የኔ ያልሆነን ነገር ቀብር ይሄዳል። ክፉ ስም ይቀበራል። ክፉ ስም ይቀበራል። ድህነት ይቀበራል። ችጋር ይቀበራል። ወደ ቤተል ሄዳለሁ። ይሁን አለ። ለጉባኤ ሁሉ ነው የምጸልየው። አንዳንድ ሰው አለ እንደ ማግኔት የሚያስተነብይ በድንገት የምትሰሚው በድንገት የምትሰሚው በድንገት የምትሰሚ እግዚአብሔር የጨረሰልሽ ነገር አሜን። ከጊዜው በፊት ከሰዓቱ በፊት አሜን። ድንገት እግዚአብሔር ሰርፕራይዝ የሚያደርግሽ አሜን። ጨርሶ አሜን። ሰርፕራይዝ የሚያደርግሽ አይቻለሁ። አሜን። ይሁን አለ ሆነ። ማን ነው? ወንድሜ ነው። ጂቤስ የሚባል በሽታ ይዞት 20 ቀን ሆስፒታል ነበርና በእምነት በሩን የአይሲዩ በር እየለቀለኩ ነበር ምጸልየው። 550 ሺህ ብር ነው ለአምስት ቀን መድኃኒት የወሰደውና በቃ ከዚህ በኋላ ቴራፒ ነው ተብሎ በጌታ አይደሉም። እኔ ግን ጌታ ያለኝ ዘርሽን ተወርሻለሽ ነው ባንተም ያለኝ። እኔ አሁን በዚህ ጉባኤ መሃል ወንድሜ ተፈቶ እዚህ ጋር እንደሌላው ሰው እንድመሰክር ነው የምፈልገው። ልቀብር ነው የመጣው። አሜን። ልትቀብሪ ነው ይሄን በሽታ? በእውነት በኢየሱስ ስም ፈውስ አለፈ። አሜን። ተአምራት ሆነ። አሜን። ይሁን አለ። አሜን። ነው ማስክ። አሜን። እግዚአብሔር አዲስ መንገድ ሊያስጀምር ነው። አሜን አሜን አሜን። እስከዛሬ ያልሄድክበት አሜን አሜን። ማላኩጀቫናና ማኮተ ካሳፓባ ዲጋቫዲያ ማሶኮፓቫኒያስ። እመኑኝ አገልጋዮች፣ ሰው ባልበለጸገበት መንገድ ትበለጸጋላችሁ። ማንም ጋር ባላያችሁት መንገድ፣ ማንም ጋር ባልመጣ መንገድ እግዚአብሔር ወደ እናንተ ይመጣል። ተሜ አዲስ መንገድ ካባሽ። አሜን። አዲስ መንገድ። አሜን። አዲስ ጎዳና። አሜን። እግዚአብሔር ሲያስጀምር አይቻል። አሜን። ስሙዝ የሆነ አሜን። ያለቀ መንገድ አሜን። ተጀምሮ ያለው አሜን። እንቅፋት የሆኑብህ ነገሮች እነት ነው ሁሉ ከፊት አንስቻ። አሜን። ወደሃ ሳካቴ ገለ ገመዲ ጋማ ቶፋኒያ ማካፋኒያ ግራዲ ጋባዱ ጋማ ቲካማ ቶፋኒያ ሳ። በችግር በሐዘን በመከራ አትኖርም በለዋል። አሜን። በብዙ በረከት ትኖራለህ። አሜን። ለዘር አረጎች ሁሉ ምሳሌና ጥላ አረጋለሁ። አሜን። ኢላ ሸከረ ሀዲያላባ ጀብራሃ ሰማሃዲ ደጋቦስ። አሜን አሜን። ይሁናል ሆነ። ቀብር ነው በቃ ዛሬ።
ምን ልጸልይ? አታልቅስ እኔ አባት አታልቅስ አታልቅስ እሺ በለኝ አታልቅስ ምን ልጸልይልህ? ስራዬን ቀዛቀዝ ስራዬን ቀዛቀዝ ሁለት አመት አልሰራሁም ቼኩ አካውንት ገብቶበት ያክም ሁለት አመት ጌታ ሆይ የሄኖክ አምላክ ተወራርቼልኝ ሁለት አመት ስራ አልሰራም አልሰራሁም አካውንቴ ላይ ቼክ አካውንቴ ላይ ሁለት አመት አልገባበት በኖም ትኖሮ በጸጋው በእግዚአብሔር በፈጣሪ ስንት ልጅ አለ? አራት ጌታ ሆይ አገኘኝ አገኘኝ ታሪክ ዛሬ ይቀየራል አሜን አሜን አታልቅስ በጌታ እሺ በለኛ እሺ ሰራዊ ጌታ እግዚአብሔር አሁን ለበዓል ከበዓል በፊት በኋላ አገልጋዮችን አገኛቸው ቤትን ሙሉ እናረጋለን አሜን ሃሌሉያ አሜን እርግጥ በጉንም ጤፉንም ዘይቱንም ቅቤውንም አሜን ሙሉ ቤትን ይባል በቃ በሽበሽ ነው አሜን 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 እልካለሁ ነው አንተ ቤት አሜን በኋላ አገልጋዮችን አገኝ ሰለሞን አገኝ ከዚህ ቀን በኋላ አሜን ችግር ከቤት ላይ ሰብረዋል አሜን ሃሌሉያ አሜን መከራን ከቤት ላይ ሰብረዋል አሜን ድህነትን ሰብረዋል አሜን ሃሌሉያ ዘንድሮ ከበራ ዲከማሳ እዚህ አካውንት ውስጥ ገንዘብ ገባ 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 ይሁን አለ ክብር አለ ባክ ክብር አለ ክብር አለ ቻደጋቶስ አለ ገንዳ ጋባ ዲከማቶስ አላሳልፍ ያለህን አቤት አላሳልፍ ያለ አዎ ጠንካራ ከላ አዎ በጣም በፍጥነት መተመተ ያዘ አዎ ዘጋው አዎ ልስበረው አዎ እናንተን ያላሳለፈ አይከፈትም ይሰበር አሜን አሜን ይሰበራል አሜን ይሰበራል አሜን አሜን ወይ ይሰበራል አሜን ቻራራ ባካፋ አሜን ዲጋቲጋቲጋቲጋቲጋ ዲኮሳ ማልፈደ አይ ካርቲባንዶባ ሰብሬልሃለሁ አንዴ ልናገር እሺ 6 ወር ነው እኔ ፋብሪካ ምናንተም ብዬ ፋብሪካ አራግፌ 6 ወር ነው ጫንጮ ላይ ማለት ነው እሺ ትልቅ የዘይት ፋብሪካ እሺ ትልቅ የመኖ ፋብሪካ መጋዘን ተዘግቶ ተቀምጧል ተቀመጠ ቆይ 6 ወር ነው ባንክ ከፈቀደልኝ ይሄው 6 ወር ሙሉ ታስሮ ተቀምጧል ማድረግ ግራ ገብቶኝ ብዙ ነገር ትልቅ እርሻ አለኝ እሱም ታስሮ ተቀምጧል ታራለ ነብይ አይደለው ኢየሱስ ያድናል አሜን ማካፋካዲ ከማሳ ተላቫዲያሳ አሜን መጻፍ እንዲላል ይሁን የዳዊት መክፈቻ ያለው ይልና የከፈተውን የሚዘጋ የዘጋውን የሚከፍት የለ እሱ አንዴ ከከፈተ የሚዘጋ የለ እሱ አንዴ ከዘጋ የሚከፍት የለ ታርኬዲ ከማሻ ሰማይ የከፈተውን መሬት አይዘጋው ተከፈተ አለ ጌታ አሜን ሰብረዋለሁ አለ አሜን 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 እልልታ ነው የሚሰማኝ አሜን እልልታ ነው የሚሰማኝ አሜን አሁን በዚህ ሰዓት ላይ ተቀምጧል ባንክ አሁን 6 ወር ተፈራርም ያለው ብሩ ሰድ ብሎ 26 ሚሊዮን ብር እሺ ተፈቅዶ አልቆ ክፍለ ከተማ ለማታ ሲሄድ አዲስ ኦንላይን ነው ተብሎ በዛ ምክንያት 6 ወር ሙሉ ቆይቶ እንደገና አዲስ ተባልኩኝ እሺ ባንክ ደሞ ሲሄድ እንደገና ነው ማየት ያለብን ብሎ አለ እሺ ዶክመንት ሁሉ አቀረብኩኝ አቅርቤ ዛሬ አሁን ሁልትላንትናው ጨርሼ ሰጥቻቸዋለሁ አሁን ነው ዛሬ ከሰዓት በኋላ ያያሉ የሚባል እንትን አለ ቀድሜ ሰበርኩት አሜን አሜን ይሁን አለ ሆነ ከብኝና ላገልግሎ ሾመኝ ጌታ ጠራኝና በቃል አገልግሎ ወገቤ ታጥቄ መንፈሱን ነም የስጋይ ትቼ ወደኛለ እናው ቃለው ወደኛለ እናው ቃለው ከፍታ ነው
ልዘምር እጆቴን ዘርግቼ ያ የተ ተረፈ ይባላል። እኔ ነው የጋበዝኩት። እሺ። ትናንትና ደውዬ በህልሜ ፕሮፌት ሲቀባ እኔ ከኋላውኛ እያየሁ ነበርኩ አልኩት። እሺ። እና ወደ ፈለከው ወደ አሰብኩ መንገት ትሄዳለህ ብዬ በነጮች መሃል ታገለግላለህ ብዬ ነገርኩት። እሺ። እንዳለው ይሄው አንተስ ነሳኸው ይሄው አንተው ደገፍከው ተፈጸመ። ነገርኩ እዚህ ቤት አሸሩ ሁሉ ነው ፕሮፌቲክ ስፒሪት ያገኘ። እሱ ያወራ ሁን የብዙ ሰዎች አይነ ሲከፈታል። ታራራ ቀየለበሰችን አንሳፎ ይዟት ሜድ ደመና ያያየለው ይዟት ሜድ ደመና ወደ ግሎሪ ወደ ግሎሪ ወደ ክብር የሚወስድ ደመና ቸላ ካፊያቶ ሰካፓባ እናፊያኖ ሲከማቱ ባንዲያ ባቱራ makibamba kama kubanda ababa kapide takiatos belbel medgush kabar halaba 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 leso mai challene challal ila leso mai challila algeta leso mai chal beso akbe mai chal beso kulbat mai chal beso akbe mai chal bale kini chal kapad mar mukha takatosh balada amen ጌታ ኢየሱስ ጌታ ኢየሱስ ተገልጦ እጁ ለሰጠው ይያነሳዩ አንተ ምን ያ ተነሱ ስትል እግዚአብሔር አስቀድሞ ተናግሮ ነበር። በጉባኤ መካከል ኢየሱስ እጁን ያነሳ እጁ ለሰጠው ይቀበል ነበር። አንተ እንደወጣ ባለን ነው ተነስ ምስለስ ተናገር የብዙ ሰዎች ትነሱ አዩ። እና ከባስ እኔ ማከለከለው ጌታ ምስከረ እንኳን መጣሽ ዛሬ እዚህ ቤት እንኳን መጣሽ
እዛው ጉልጓዱ ሳትቀጥዩ ኤላራስ ቴማ ካባናስ ዮነ ከጠባብ ሱቅ የሚወጣ ሰው ያዩ እኔ ይሄንን አመት እንደ ጨረስኩት ያው የሚቀጥለውን አመት አልጨርሰው አምላኬ ሁሌ አዲስ ነገር መስራት ይችላል። የኔ አምላክ ያዲስ ነገር አምላክ ነው። ተነሹጪ ያለኝ እኮ ነው። ተነሱጣ ያለኝ እኮ ነው። የነገረ ሊፈጽመው ነው። ከየት ነው የመጣሽው? ከዚሁ ከአዲስ አበባ። ከአዲስ አበባ ምንድነው ከኢትዮጵያ ውጭ ያለ ነገር የማይወለም ነው? ከኢትዮጵያ ውጭ የተበላሸ ነገር ትናንት ለሪች ደውዬላት ነበር። ጸሎት ፈልጋለሁ እና ተወራርጄ ነው የመጣሁት ጌታ እንዲናገር ባልከው ነገር ላይ ማለት ነው። የምናገረው ልክ ነው? በጣም ምንም አታውቅም እሷ። ምንም የምታውቀው ታሪክ የለም። አንድ ነገር ግን ታውቃለች፣ እኔ ነቢይ መሆን። ከኔ ጋር አለ። By the way, if a prophet, ነብዩ ፌከኛ ከሆነ በኢንፎርሜሽን ይተነብያል ግን አይፈጸምም። By the way, ትንቢት የሚመረመረው በአኪውሬሲው አይደለም፣ በስፒሪት ነው የሚመረመረው። አላረገው። አይ ላቭ ጂሰስ ኢየሱስን ወዷል። እርቦኝም አይደለም አገልጋይ የሆንኩት፣ እርቦኝ አቅም ወደፊትም አይርበኝም። ሰው የሚሻማለትን እምቢ ያልንለት ነው አገልግሎት። እሺ አትሸወድ፣ በቃ መንፈስን መርምር። ስፒሪትን ስፒሪት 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 ከዛ አቆማለሁ አልኩ። ላቆም አገልግሎት ታንዛኒያ ሄጄ ነበር። በዛው ሁሌንም ነገር ወደ 20 ቀን ጾም ጸሎት ያስኩኝ ይብቃኝ ብዬ በቃ እየተጋበዝኩ አላገለግልም። ከዛ መኪና አስመጣለሁ ብዬ አስመጭሉ። ምክንያቱም አልችልም፣ ፌክ መስራት አልችልም፣ ማጭበርበር አልችልም። እና ላቆመው ስል ጌታ እንዲያለኝ የባሪያን ቃል አጸናለሁ፣ የመልእክተኛ ምክር ይፈጸማል፣ ያንተን በቴስቲሞኒ ለየዋለሁ አለኝ። እውነት ይሄ ማውራ እውነት ከሆነ ዛሬ እዚህ ቤት ቀብረ የምትሄደው ነገር የሆነ የምትጠላውን ነገርማ ትቀብረዋል። ለአንተ ያልተሰራ ነገር ትቀብራል። እግዚአብሔር አንተ ጋር ያላየውን ነገር ትቀብረዋል። ጩይና በቃ በይ እስቲ። በመንፈስ ነው የምሰማው ይህን ድምፅ። ላንቺ በቃ የሚለውን ድምፅ በመንፈስ ነው የምሰማው። ባካ ቫንያሳ
እስከ መቼ ብለሽ እንደመጣሽ መንፈስ ቅዱስ ይነግረኛል። በቃ የሚለው ድምጽ መሰማው ላንቺ ጂካ ፓካፋኒ አናካ የሚመራሽ ቀስቶቷል። የሚመራሽ አው የሚያሶጣ ከዚህ የሚያሶጣ ወደ አዲስ ቦታ የሚመራ ቀስት ወደ አዲስ ቦታ የሚመራ ቀስት በዚህ በኩል በዚህ በኩል በዚህ በኩል እያለ የሚወስድ ቀስት ከእግዚአብሔር ወጥቶልሽ። አሜን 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 በኢየሱስ ስም አሜን ሃሌሉያ። መጣሉ ዘቁ እና ልክ ነው አይደል? እንዲዳ እንጠግነው። አሜን። ተሰብሮ አይቀርም። አሜን። ተበላሽቶ አይቀርም። አሜን። የጠላት እቅድ ፈረሰ። አሜን። እይ ተበጥብጦ የተዘጋጀ መርዝ ሲደፋ ይወት። አሜን። አልተሳካለትም ጠላት። አሜን። እግዚአብሔር ጠላት የሰበረውን ያበላሸውን ሰራውት ይለኛል። አሜን። አከናወንኩት ይለኛል። አሜን። ይሁን አለ ሆነ። እኔ 20 አመት 20 እስከ 30 አመት ያለው ወንድ ልጅ አለው። ቃል ወንድ ልጅ ልጅ አው የራስ ልጅ የራስ ልጅ ነው ማለት ነው። እሺ 22 አመቱ ምን እየሰራ ነው? ረዳት ነው። ሹፌር መሆን ይፈልጋል። ለሱ ልጸልይ። ያንቺ ነው መልእክቱ። አሜን አሜን አሜን። የእግዚአብሔር ሰው ለሷም ቃል አውጣልኝ። ትዳር እንዴት ይፈልጋል? እንጂ ወንድ ልጅ ግራ አርገሽ ታመጫቸዋለሽ እንዴ? በወረፍ ሰብስቤ ልጅ ይመጣ። እግዚአብሔር ምስክሬ ነው። ከባድ የበረከት የሥራ በር ለልጁ ተከፈተ። አሜን ያስ የልጆችሽን ደስቲኒ አስለቅ። አሜን። ፍጻሜ አይ አሜን። ረፍቶ ነው በልጆች እዳ ከባስ ቆይ ነይ። ይሄ ቁልፍ ነው። ቁልፍ ደግሞ ቁልፍ የቤት የአገልግሎት ቁልፍ የአገልግሎት ቁልፍ የአገልግሎት ቤት የምታገለግልበት ቸርች ነው። አዎ ቁልፍ ነው። አዎ አሜን። ሃሌሉያ ሃሌሉያ። ሩሲ ካታያ የኔ ቀን ነው። በእውነት ህልማቼ ነው መጣሁኝ። ራያቼ ትልቅ ራይ ምን አየ? ትልቅ ድልድይ ስታሻግረኝ አቻለሁ። ትልቅ ድልድይ? አዎ ትልቅ ድልድይ። መንገድ ይሄ ነው ብለህ ስታሳየኝ ስትመራኝ አቻለሁ የመጣሁት። ትልቅ ድልድይ ስታሻግረኝ ቁልፍ ይዤ ነው የምሄደው። ከፍቼ እመጣለሁ ብዬ ላስወጣ ከዛ ቤት። አዎ አዎ ወደ ሰፊ ቦታ። አሜን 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 አሜን። ራካታ ሴኬያ አታልቅሽ ማየ። ምን ሆነ ነው? ድብልቅልቅ ሆኖ ድብልቅልቅ ያለ ነገር ነው። በጌታ በኢየሱስ ፈትቻታል። አሜን። ቋን እንቅበር ባክ ማርቲ ደህና ነሽ? ድሮ ሙሉ ወንጌል አብረን ነው ያደግነው። አብረን ብዙ እንጸልይ ነበር። ደህና ነሽ ማርቲ? ደህና ነኝ። እንዴት ነሽ? ሰላም ነኝ፣ እግዚአብሔር ይመስገን። ድሮ ስንት ዓመት ነበር ስንጸልይ? አዎ 10 ምናምን አመታት። አዎ ጌታ ሲናገረኝ ትዝ ይልሽ? አዎ ይሄ ሁሉ እንደሚሆን እዛ ራሱ እየተናገርኩ ነበር ለጓደኞቼ አንተን ስናይ። የት ነው የምትኖሪው? አሁን እኔ ዱባይ። እሺ። እና እየተናገርኩ ነበርና አንዳንድ ሲያዩ ያንቺ ሄኖክ እያየን ነው ምናምን ይሉኛልና ስላንተ ብዙ ነው የምናገረው እና ስላንተ ብዙ እናገራለሁ። የቀነሰ ነገር የለም። እንደዚህ ሆነ ድሮም ማለት ነው። አሁን ነገራቸው። እኔ ድሮ ሙሉ ወንጌል ደንሳል ነበር። አዎ ሁሌ ነው የምናገረው ለጓደኞቼ፣ ሁሌ እናገራለሁ። አዎ እዛም ደንሳለሁ፣ እዚህም ደንሳለሁ። እኔ የአገልግሎት ዘመን እያየሁ ነው ከፊትሽ። አሜን። ቅባት። አሜን። ጦራ። አሜን። ይሁንማ ታቃላ። ባለፈው የመንገድ ላይ እንጀራ ብያቸዋል፣ የመንገድ ላይ በረከት ብያቸው እና ይቆማል እሱ መናድ ሚልክ አይበለም ታቃላ። ከናን መና እንዳጠብቅ የምድር ፍሬ ይባላል። አሜን። አንተ ውሰደው። እግዚአብሔር ወደ አገልግሎት ወደ ቅባት ሲያሻግርሻለ። ከባድ የነብይነት ቅባት ላይሻ። አሜን። እግዚአብሔር ለብዙዎች በረከት አድርጎ ሲያስነሳሻ። አሜን። አሁን ደግሞ ይሄኛው ፌዝ አለቃል። ወደ አዲስ ምዕራፍ ትሻገራለሽ። አሜን። ይሁን አለ ሆነ። ስሙኝ፣ የምድሪቱ ፍሬ ማለት መርጠ የምትበላው እንጀራ፣ መርጠ የምትሰራው ስራ። ግዴታ የሚሆንብህ ጉዳይ የለም። ሃሌሉያ። እቀብራለሁ በሉ። ወደ ቤተል እሄዳለሁ። እኔ እንደው
ራሱ ዱቤት መንፈስ ቅዱስ ቀድሞ ቢያሳስበ ንፍሮ ሁሉ ይመጣል። ቀብረን ንፍሯችን እንዲየበላ ነበር ብለን የላጋታስ አላስኬድ ያለህን በአድ የሆነውን ካንተ ጋር መሄደውን እግዚአብሔር ያላወራልህን ነገር ቀጥል፣ እየረገምክ ቀጥል። ቀበር ቀበር በኢየሱስ ክርስቶስ ቫካቶሳ ከማሽ በእግር እየረገጥከው በእግር እየረገጥከው ተመለሰ። በእኔ ህይወት ላይ እንድትመጣ አልፈልግም እያልክ ሻባካፋን ያባካውስ አልፈልግም። በእኔ ህይወት ላይ በእኔ ዘመን ላይ አልፈልግም በሉት። ጋባካፋዲያ አትሻገር ማብሬ ወደ 2017 አትገባ። አብረኝ አዲስ ዓመትን አታከብርም። አልፈልግም። ገሊያ ቶበን ባራዲ ገባስ ጀሌ ከባር ዲያማ ሶኮም ቀበሩ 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 ረግሜዋለሁ ረግሜዋለሁ። እግዚአብሔር እንዳለ ዛሬ አያችሁትን ለዘላለም አታዩት። ተቀብሯል። ይህንን ቪዲዮ እስከመጨረሻው ስለተከታተላችሁት እናመሰግናለን። ሌሎች የምንለቃቸው ቪዲዮዎች በፍጥነት እንዲደርሱ ከታች ያለውን የሰብስክራይብ በተን እንዲሁም የደውል ምልክቷን በመጫን ቤተሰብ መሆን የምትችሉ መሆኑን እንገልጻለን። በተጨማሪም ለወዳጅ ዘመዶ ሼር በማድረግ እንዲባረኩበት እንዲጽናኑበት ይሁን። በጌታ የተወደዳችሁ ውድ የጄፒኤስ ቴሌቪዥን ቤተሰቦች በአገልግሎታችን እየተባረካችሁ እንደሆነ ከብዙዎቻችሁ በመስክርነታችሁ እንሰማለን። በዚህ የእግዚአብሔር መንግስት አገልግሎት ላይ ከጎናችን መቆምና የወንጌሉን ሥራ አብራችሁን መስራት እንዲሁም በእግዚአብሔር ሰው በነቢይ ሄኖክ ላይ ከሚሰራው ከእግዚአብሔር ቅባት ጋር በስጦታችሁ መገናኘት ለምትፈልጉ ስክሪኑ ላይ ባሉት የባንክ አካውንቶች መባ፣ አስራት፣ የፍቅር ስጦታችሁን በመስጠት የበረከቱ ተካፋይ ይሁኑ። በአሜሪካ ሀገር ለምትገኙ ቅዱሳን ስክሪኑ ላይ በሚተመለከቱት በዜላ አካውንት እንዲሁም ከታች ኮሜንት ላይ በመናስቀምጠው ምንም ያካውንቶቻችን ስጦታችሁን መስጠት ይችላልላችሁ። በጸሎት ቤቴ ደስ አሰኛችኋለሁ በሚል የእግዚአብሔር ቃል የእግዚአብሔር ሰው ነብይ ሄኖክ በተቀበሉት ምሪት ከካሜራና ከቤተክርስቲያን ቅጥር ግቢ ውጪ የሚደረግ የጸሎት ቤት አገልግሎት ለመካፈልና የእግዚአብሔር ሰው ነብይ ሄኖክን በግል ለማግኘት እንዲሁም ጸጋ ለመካፈል ስክሪኑ ላይ በሚመለከቷቸው ስልክ ቁጥሮች ደውለው መመዝገብ የሚችሉ መሆኑን በደስታ እንገልጻለን። ይሁን አለ ሆነ። ጄፒኤስ ቲቪ ወርልድ ዋይድ።